አሁን ደግሞ ስለ አፕሊኬሽኖች አውራችኋለሁ። አንዳንድ አፕሊኬሽኖች ጠቁማችኋለሁ በዚህ ፕሮግራም። ዛሬ ሶስት አፕሊኬሽኖች ለተማሪዎች የሚሆን ሶስት አፕሊኬሽኖች ጠቁማችኋለሁ። ተማሪዎች እንግዲህ ሃይ ስኩል ተማሪዎች የምትሆኑ የዩኒቨርሲቲ ተማሪዎች የምትሆኑ ተደራራቢ የሆነ ታስኮች አክቲቪቲዎች ይሰጣችኋል። የቤት ስራዎች፣ የግሩፕ አሳይመንቶች፣ ፕሮጀክቶች ሊኖራችሁ ይችላሉ። የላቦራቶሪ ስራዎች ሊኖሩ ይችላሉ። ትምህርት ክላስም ይኖራችኋል፣ ጥናትም ይኖራል። እና እነዚህ ነገሮች ጫና ሊፈጥሩባችሁ ይችላል ትምህርት ቤት ውስጥ። እነዚህን ነገሮች ማኔጅ ማድረግ ነው ተማሪም የሚያስብለው የሚመስለኝ። በትምህርት ወቅት ደግሞ ጫና እንደተፈጥሮባችሁ ያው ውጤታችሁ ላይ ጫና እንዳይፈጥር ይህንን በደንብ ማዘጋጀት፣ እነዚህን አክቲቪቲዎችን በደንብ ኮንትሮል ማድረግ ይጠበቅባችኋል። ስለዚህ እነዚህን ኮንትሮል ሊያደርጉላችሁ የሚችሉ ሶስት አፕሊኬሽኖች ልጠቁማችሁ። ስኩል ፕላነር አፕሊኬሽን የምትባል አንድ አፕሊኬሽን አለች። ይሄ አፕሊኬሽን ምንድን ነው የሚያደርገው? አሁን ያልኳችሁን የተለያዩ አንድ ተማሪ ሊኖረው የሚችለውት የተለያዩ አክቲቪቲዎችን ኦርጋናይዝ ያደርግላቸዋል። ለምሳሌ ፕሮጀክት ይኖራቸዋል፣ ከዛ በኋላ ጥናት ሊኖራችሁ ይችላል፣ ከዛ በኋላ ክላስ ሊኖራችሁ ይችላል፣ ከዛ በኋላ የግሩፕ አሳይመንት ሊኖራችሁ ይችላል። እንደዚሁ ቀኑን ሙሉ በተለያዩ ጉዳዮች ስኬጁልድ ልትሆኑ ትችላላችሁ። በዚህ ምክንያት አንዳንድ ጊዜ ፕሮጀክት ሰሚት የምታደርጉበት ጊዜ በጣም ይቀርብባችኋል። አንዳንድ ጊዜ ፈተና ይደርስና ሳታጠኑ በጣም ሊቀርብባችሁ ይችላል። ክላስ ሊደራረብባችሁ ይችላል። በዚህ በስኩል ፕላነር እያንዳንዱን አክቲቪቲያችሁን ካስገባችሁ፣ ለምሳሌ ከአስር ቀን በኋላ ፕሮጀክት ሰሚት የምታደርጉ ከሆነ እና ያችን ፕሮጀክት በዚህ ቀን ነው ሰሚት የማደርገው ብላችሁ እዚህ ስኩል ፕላነር አፕሊኬሽን ላይ ካስገባችሁ፣ ሁለት ቀን ሲቀረው፣ ሶስት ቀን ሲቀረው፣ ሶስት ቀን ቀረው፣ ሁለት ቀን ቀረው፣ አንድ ቀን ቀረው፣ ከሳምንት ጀምሮ ወደ ታች ካውንዳውን ሊያደርግላችሁ ይችላል እና ክላሳችሁን በደንብ እንድትከታተሉም ያደርጋል። በጣም ቢዩቲፉል ነው እና በጣም ዘመናዊ ነው። እያንዳንዱን አክቲቪቲያችሁን እያንዳንዱን ነገር በአግባቡ እንድትጠቀሙ እንድታደርጉ ያበረታታል። በጣም በቆንጆ ቀለም የተሰራ ነው። ማለት ግራፊክ ዩዘር ኢንተርፌሱ በጣም ቆንጆ ነው። በጣም ስልጡንነትም ነው። አንድ ተማሪ በደንብ እያንዳንዱን የትምህርት አክቲቪቲዎችን መከታተል ከቻለ ትምህርቱ ላይ ሰክሰስፉል የመሆን እንትኑ ስኬታማ መሆን የመሆን እንትኑ ከፍተኛ ነው የሚሆነው። ስለዚህ ስኩል ፕላነርን አፕሊኬሽንን ዳውንሎድ ማድረግ ትችላላችሁ። ብትፈልጉ ጉግል ላይ ገብታችሁ ከጉግል ፕሌይ ስቶር ላይ ማውረድ ትችላላችሁ። አይ ቲንክ እኛ ሀገር ባለው ፕሌይ ስቶር ማውረድ ያስቸግራል። ወይም እኔ ዶት ኮም ቲቪ ሾው ፌስቡክ አካውንት ላይ እዛ ላይ ፖስት አደርግላችኋለን። ስለዚህ ይህንን ስኩል ፕላነር አፕሊኬሽንን ተጠቀሙት። ሌላኛው ብሪሊያንት የሚባል አፕሊኬሽን አለ። ይሄ ብሪሊያንት የሚባለው አፕሊኬሽን እንደዚሁ በሳይንስ በኮምፒውተር ሳይንስ እና በማትስ ተማሪዎች እውቀታችሁ ከፍ እንዲል ያደርጋል። ብሪሊያንት የሚባለው አፕሊኬሽን ይሄ ሂሳብ ስትማሩ እንግዲህ በዝርዝር በተለያዩ ምሳሌዎች እየሸመደዳችሁ እንዳታጠኑ እየሸመደዳችሁ እንዳትማሩ የሚያደርግ እና ለእያንዳንዱ ነገር በጣም ዝርዝር መረጃ እየሰጠ የሚያስተምር ነው ብሪሊያንት የሚባለው አፕሊኬሽን። በተለይ በሂሳብ በሳይንስ እና በኮምፒውተር ሳይንስ ዙሪያ ያሉ ሰብጀክቶችን እንዳትሸመድዷቸው ከመሸምደድ ይልቅ ከሌሎች ዝርዝር መግለጫዎች ጋር አያይዞ ስለሚያመጣላችሁ ነገሩ በደንብ አንደርስታንድ አድርጋችሁ ያ ሰብጀክት ሙሉ ለሙሉ ኮንትሮል እንድታደርጉ እንዲገባችሁ ጠለቅ ያለ እውቀት እንድታገኙ ማድረግ የሚችል ነው። ብሪሊያንት ይባላል። ይህንንም አፕሊኬሽን መጠቀም ትችላላችሁ። በጣም ጥሩ አፕሊኬሽን ይመስለኛል። ሶስተኛ አይ ቲንክ ሁላችሁም የምታውቁት ይመስለኛል። ሁላችንም ሰምተነዋል፣ ግን ላንጠቀመው እንችላለን። ግራመርሊ የሚል አፕሊኬሽን ነው። ይሄ ግራመርሊ የሚለው አፕሊኬሽን ሁላችንም በቀላሉ ማግኘት እንችላለን። እንግዲህ ይሄ በእንግሊዝኛ የመጻፍ ችሎታችን ያሻሽለዋል። እንግዲህ አብዛኞቻችን በእንግሊዝኛ የመጻፍ አቅማችን በጣም አነስተኛ ነው። የተማርንም ብንሆን በእንግሊዝኛ ኢሜይል አቀላጥፎ መጻፍ ፈጽሞ የምንቸገር ሰዎች ጥቂት አይደለንም። ብዙ ሰው በእንግሊዝኛ በአግባቡ መጻፍ አይችልም። ስለዚህ ይሄ ግራመርሊ በምትጽፉበት ጊዜ፣ ኤሴይ በምትጽፉበት ጊዜ፣ ኢሜይል ኮምፖዝ በምታደርጉበት ጊዜ፣ ሌሎችም ነገሮች ኮምፖዝ በምታደርጉበት ጊዜ ቃላት ይመርጥላችኋል።
ግራመር ስትሳሳቱ ግራመር ያስተካክልላችኋል። ሲንታክስ ስትሳሳቱ ሲንታክሳችሁን ያስተካክልላችኋል። ስለዚህ ቀስ በቀስ እንግሊዝኛ ለመጻፍ እየለመዳችሁ ትሄዳላችሁ። በኋላ ላይ ጥሩ ደረጃ ላይ ስትደርሱ ግራመር ላይ የሚለውን መተው ትችላላችሁ። አሁን ግን በመጽሁፍበት ጊዜ ቢያንስ ሜጀር የሆኑ ስህተቶች ወይም ደግሞ አንዳንድ ጊዜ ተቀባይነት የሌላቸው ስህተቶች ይሰራሉ። ስለዚህ ቃላቶች ማለት ነው፣ ቃላ ኦፌንድ የሚያደርጉ ቃላቶች ሊፈጠሩ ስለሚችሉ እነዛን ለመጠንቀቅ ግራመርሊ የሚለውን ዳውንሎድ አድርጋችሁ በምትጽፉት በማንኛውም ኮምፖዚሽን ላይ በማንኛውም ጽሑፍ ላይ ይሄ ግራመርሊ ሰፖርት ሊያደርጋችሁ ይችላል። ስለዚህ ስኩል ፕላነር አፕሊኬሽን ብሪሊያንት የሚልና ግራመርሊ የሚሉ አፕሊኬሽኖች እነዚህ ሶስት ነው አፕሊኬሽኖች እንድትጠቀሟቸው ጋብዛለሁ። ተመልሰን እንገናኛለን።